ለዚህ ሁሉ ህዝብ የሚበቃ ምግብ ልንገዛ ካልሄድን ከአምስት እንጀራና ከሁለት አሳ በቀር ሌላ በዚህ የለንም አሉት። መመገቢያ ነው ታብጋ ማለት ቦታው ይሄ ነው። ከውስጥ ስንገባ ያሳዎች ምልክቶች እናያለን። አሳዎችም አሉና ልክ ባሳ ቀንድ ምልክት ሆኖ ውሃ የሚፈስበት አለ። ስለዚህ ወደ ውስጥ እንግባ። ህዝቡም አወቁት ተከተሉት እርሱም ተቀበላቸው። ስለ እግዚአብሔር መንግስት ማስተማራቸው ሊፈወሱ የሚሽቱንም አዳናቸው። ሲያስተምራቸው የነበሩ 5000 ህዝብ ሁለት አሳና 5 እንጀራ ባርኮና አበርክቶ ያበላበት 12 ሞሰብ ፍርፋሪ ተርፎ የተመለሰበት ቅዱስ ስፍራ ማለት ይሄ ነው። ሐዋርያትም በተመለሱ ጊዜ ያደረጉትን ሁሉ ነገሩት። እርሱም ለብቻቸው ይዟቸው ቤተሳይዳ ከመትባል ከተማ አጠገብ ወዳለችው ምድረ በዳ ወጡ። ህዝቡም አወቁት ተከተሉት እርሱም ተቀበላቸው። ስለ እግዚአብሔር መንግስት ማስተማራቸው ሊፈወሱ የሚሽቱንም አዳናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የተዋህዶ ልጆች የእግዚአብሔር ቤተሰቦች የእመቤታችን የቅድስት ድንግል ማርያም ወዳጆች በወደደንና ባከበረን እስከ መቃብርም ድረስ ጨክኖ ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ሰነበታችሁ? እንደምን ቆያችሁ? ዛሬ ታብጋ ወይንም መመገቢያ ስለተሰኘው ቦታ ልናሳያችሁ በቦታው ተገኝተናል። እኛ ያየነውን እንድታዩ እኛ ያገኘነውን በረከት እንድታገኙ ቆይታችሁን ከኛ ጋር አድርጉ። ሰላም ጠና ይስጥልኝ ውድ የንቁ ሚዲያ ቤተሰቦቻችን። እንግዲህ እስራኤል ምድርቷን ንቁ ሚዲያ ዙሪያውን እየዞርን ነው። አሁን ደግሞ ይዘናችሁ የመጣ ነው በጣም ለየት ያለ ቦታ የምትወዱት ቦታ ነው። ታብጋ ይባላል። ታብጋ ምንድን ነው? እንግዲህ መጽሐፍ ቅዱስ ላይ እንዳነበባችሁት ነው። ግን አብረን እንገባለን። ተከተሉኝ። ወንድማችን ያብራራልናል። እዛ ሆናችሁ የእግዚአብሔርን በረከት ትካፈላላችሁ። ታብጋ ማለት በሉቃስ ወንጌል ምዕራፍ 9 ከቁጥር 10 እስከ 17 እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተሳይዳ አቅራቢያ ባሉት የገጠር ስፍራዎች ሲያስተምራቸው የነበሩ 5000 ህዝብ ሁለት አሳና 5 እንጀራ ባርኮና አበርክቶ ያበላበት 12 ሞሰብ ፍርፋሪ ተርፎ የተመለሰበት ቅዱስ ስፍራ ማለት ይሄ ነው። ቀደም ሲል በአራተኛው ክፍለ ዘመን በቤተሳይዳ በታነጸው በቤተክርስቲያኑ በመሪነት በመሬት መንሸራተት ሲፈርስ በስድስተኛው ክፍለ ዘመን በመስቀላውያን የታነጸው ቅሬት የሞዛይካ የወለል ንጣፍ ይታያል። ከፊት ለፊት መንበር እናያለን። መንበሩም 10 የወለል መሬት አለው። ስለዚህ ድንጋይ አለ። በዚህ ቦታ ላይ ጌታችን 5 እንጀራ እና 2ቱን አሳ ባርኮ ቀድሶ ለ5000 ህዝብ አብልቶ 12 ሞሰብ ፍርፋሪ የተረፈበት ቦታ ይሄ ነው። ስሙ ታብጋ ይባላል። ታብጋ ማለት መመገቢያ ነው።
መመገቢያ ታፍጋ ማለት ቦታው ይሄ ነው ከውስጥ ስንገባ ያሳዎች ምልክቶች እናያለን አሳዎችም አሉና ልክ ባሳ ቀንድ ምልክት ሆኖ ውሃ የሚፈስበት አለ ስለዚህ ወደ ውስጥ እንግባ ቀደም እንደገለጽኩላችሁ ተመልካቾቻችን እዚህ አሁን መታያቸው አሳዎች አሉ። እንግዲህ ለምሳሌ ለሳምፕል የተቀመጡ ናቸው። እነዚህ ደግሞ ውሃ ባምባ መስለው የሚወርድባቸው ያሳ ቅርጽ ያለባቸው ነው። ከዚህ ደግሞ ወደ ውስጥ ስንገባ ደግሞ የተለያየ የምድሩ ወለል ያለበት ከዚህ ዋናው ቤተክርስቲያን ነው እንገባለን። ግን ቦታ ይዞተነቱ የካቶሊክ ቤተክርስቲያን ነው። መመገቢያ እንግዲህ እንደሰማችሁት ይህ ቦታ ታብጋ ወይንም መመገቢያ ይባላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚች ምድር ሲመላለስ ሙማነ ሥጋን በትምህርት ሙማነ ነፍስን ደግሞ በተአምራት ስለሚፈውስ ብዙ ሰዎች በተለያየ ምክንያቶች ይከተሉት እንደነበር በቅዱስ መጽሐፋችን ተጽፎ እንመለከታለን። አንዳንዶቹ ደምግባቱ እጅግ ውብ በመሆኑ መልኩን አይተው ለመደነቅ፣ ሌሎቹ ደግሞ ከሚናገረው ንግግር ተነስተው ወንጅለው ለመግደል ይከተሉት ነበር። ሌላኛው ደግሞ ከእጁ በረከት እንደመጥገብ ነበር። በሉቃስ ወንጌል ምዕራፍ 9 ከቁጥር 10 ላይ ተጽፎ እንደምናነበው ቀኑን በመሸ ጊዜ 12ቱ ደቀ መዛሙርት መጥተው ያለንበት ምድረ በዳ ነውና በዙሪያችን ወዳሉ መንደሮችና ገጠሮች ሄደው እንዲያድሩ የሚበሉትንም እንዲያገኙ ህዝቡን አሰናብት አሉት። እርሱ ግን እናንተ የሚበሉትን ስጧቸው አላቸው። እነርሱም ለዚህ ሁሉ ህዝብ የሚበቃ ምግብ ልንገዛ ካልሄድን ከአምስት እንጀራና ከሁለት አሳ በቀር ሌላ በዚህ የለንም አሉት። ሰዎቹም 5000 ያህል ነበሩ። ደቀ መዛሙርቱም 50 50ውን በየክፍላቸው አስቀምጧቸው አላቸው። እንዲሁም አደረጉ። ሁሉም ተቀመጡ። 5ቱን እንጀራና 2ቱን አሳ ይዞ ወደ ሰማይ ተመለከተ። ባረከ፣ ቆረሰ፣ ለሕዝቡም እንዲያቀርቡ ለደቀ መዛሙርቱ ሰጣቸው። ሁሉም በልተው ጠገቡ። ያነሱትም የተረፈው ቁርስራሽ 12 መሶብ ሞላ። መጽሐፍ ቅዱስ ክፍል ያነሳነው ዋነኛ ምክንያት ይህ ተአምራት የተደረገበት ቦታ ይህ በመሆኑ ነው። ቦታውም ታብጋ ወይንም መመገቢያ ይባላል። የተወደዳችሁ ተመልካቾቻችን ለዛሬ በታብጋ የነበረን ቆይታ ይህንን ይመስል ነበር። ይህንን መርሃ ግብር ደግሞ ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት ነኝ። ይህ ንቁ የጸሎትና የንስሐ መርከብ ነው። ከቀሪዎቹ መርሃ ግብሮቻችን ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ሰላም ሁኑ።